በአለርት ሆስፒታል ግቢ ከሚገኘው አርማወር ሃንሰን የምርምር ተቋም ውስጥ ኮምፒውተር ሰርቆ ሲወጣ እጅግ ከፍንጅ የተያዘ ግለሰብ በስድስት አመት ጽኖ ስራት ተቀጣ ዘገባው የረዳት ሳጅን ሳምሶን ሰለሞን ነው ዋና ሳጅን ዘላለም አበበ ዝርዝሩን ያቀርበዋል የወንጀል ድርጊቱ የተፈጸመው በኮልፌ ቀራኔው ክፍለ ከተማ ወረዳ አንድ ባለርት ሆስፒታል ግቢ ውስጥ በሚገኘው አርማወር ሃንሰን የምርምር ኢንስቲቱት ውስጥ ነው በክፍለ ከተማው ፖሊስ መምሪያ የጅማበራ በራ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ፈልገው አስፋው እንዳስረዱት ናትናኤል ግዛቸው የተባለው ተከሳሽ ከአርማወር ሃንሰን የምርምር ኢንስቲቱት ውስጥ ኮምፒውተር ሰርቆ ሲወጣ በግቢው ውስጥ በስራ ላይ በነበሩ የፖሊስ አባላት እጅ ከፈንጅ ተይዟል የምርምር ማዕከሉን መሳሪያ የሆነ አንድ ዴል ማርክ ኮምፒውተር ከማዘር ቦርዱ ጋር በጣራ በቀዳዳ ዘሎ በመግባት ይዞ ሊወጣ ሲል በአጋጣሚ ካሜራ ተገጥሞ ነበረ በዛ ካሜራ የተዋቀረው የምርመራ ቡድን ተጠርጣሪውን እጅ ከፍንጅ በመያዝ ወደዚህ ወደ ጅማ አካባቢ ፖሊስ ጣቢያ መጣ ከዛ በኋላ እኛ ማስረጃዎችን የማሰባሰብ ስራ ሰራን ምርመራው ተጀመረ ተጠርጣሪውን ጊዜ ቀጠሮ አቀረብን ከዛም በኋላ ወደ ፌዴራል አቃቢ ህግ የምርመራ መዝገባችን ልከን የፌዴራል አቃቢ ህጉ ምርመራ መዝገቡን ተመልክቶ ክስ መሰረተ ከምርምር ተቋም ውስጥ በተለያየ ጊዜ ማንነቱ ባልታወቀ ሰው ንብረቶች ሲሰረቁ መቆየታቸውን የጠቀሱት መርማሪው እጅ ከፈንጅ በተያዘው ተከሳሽ ላይ በተደረገው ምርመራ የማስፋት ስራ ወንጀሉን እሱ ሲፈጽም እንደነበረ በማረጋገጥ ቀደም ሲል የተሰረቁ አንድ የምርምር ማይክሮስኮፕ ሁለት ኮምፒውተር አንድ ፕሪንተር በምሪት ማስመለስ ተችሏል ብለዋል የተከሳሽ ናትንኤል ግዛቸውን ጉዳይ ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒው ምድብ ችሎትም ከቀረቡበት ክሶች መካከል እጅ ከፈንጅ በተያዘበት መዝገብ በስድስት ዓመት ጽኑት ስርዓት እንዲቀጣ ውሳኔ ያስተላለፈበት ሲሆን ቀሪዎቹ ክሶች እየታዩ እንደሚገኙ ምክትል ሳጅን ስፈልገው አስፋው ገልጸዋል ወንጀልን በመከላከልና ወንጀለኞች በህግ አግባብ ተገቢውን ቅጣት እንዲያገኙ ለማድረግ ሁሉም ሰው ኃላፊነቱን መወጣት አለበት ሲሉ ምክትል ሳጅን ፈልገው ባስተላለፉት መልእክት አሳስበዋል ከዚህ ቀደምም በአለርት ሆስፒታል ውስጥ መድኃኒት ሰርቆ ሲወጣ በጥበቃ ሰራተኞች እጅ ከፈንጅ የተያዘ የሆስፒታሉ ፋርማሲ ባለሙያ በሦስት ዓመት ከስድስት ወር እስራት መቀጣቱን በቅርቡ መዘገባችን ይታወሳል